ሰላም ጤና ይስጥልኝ በመላው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የዛሬ የሐምሌ 11 2014 ዓ ም የቀተር ዜናዎችን ይዘንላችሁ ቀርበናል በዚህ የዜና ወጃችን በአዲስ አበባ ከተማ የጋራ መኖሪያ ቤቶች የዕጣ ወጣት ሂደት እንዲጭበረበር አድርገዋል የተባሉ ግለሰቦች ዛሬ ፍርድ ቤት ስለመቅረባቸውን ነግራችኋለን ጠቅላይ ሚኒስትር አብይ አህመድ ወደ ወለጋ አቅንተዋል የሚል መረጃ የተሰራጨ ይገኛል ስለ ጉዳዩ ያሰናዳ ነው ዘገባለ ኢትዮጵያና ሱዳንን የሚያዋስ ተወስነው የጋላባት መተማ ድንበር ለማህበረሰቡ ክፍት እንዲሆን ሱዳን ፈቅዳለች ሱዳን ከሁለት ሳምንት በፊት ከኢትዮጵያ ጋር የገባችበትን ውዝግብ የተወች ትመስላለች በኢትዮጵያ ላይ መተማመን እንዳላት ፍንጭ ሰጥታለች ሙሉ ዘገበዋለን የህወት የተደራዳሪ ስያሜና የኢትዮጵያ መንግስትን የእዳይራ ዘመልኝ ጥያቄ የሚመለከቱ መረጃዎችን ይዘናል አብራችሁን ቆዩ አበዳሪዎች የኢትዮጵያን የእዳ ይሸጋሸግልን ጥያቄ ዛሬ ምላሽ ሊሰጡበት ነው ኢትዮጵያ ለቡድን ሀያ ሀገራት የብድር አከፋፈሏ ላይ የጊዜ ማስተካከያ እንዲደረግላት ጥያቄ ካቀረበች ወዲህ የአበዳሪዎች ኮሚቴ ተቋቁሞ እስከዚህ አመት መጀመሪያ ድረስ ሶስት ጊዜ ስብሰባዎችን አድርጎ ነበር ሆኖም በሰሜኑ ጦርነት ሳቢያ ተቋርጦ ቆይቷል ዛሬ ሰኞ አራተኛው በፈረንሳይና ቻይና የሚመራው የኢትዮጵያ የአበዳሪዎች ኮሚቴ ስብሰባ እንደሚካሄድ ይጠበቃል አንድ ስማቸው እንዲጠቀስ ያልፈለጉና ለጉ ጉዳዩ ቅርበት ያላቸው የመንግስት ከፍተኛ የስራ ኃላፊ ለዋዜማ ራዲዮ እንደተናገሩት ከኢትዮጵያ አበዳሪዎች ስብሰባ ሀገሪቱ ያሉባትን ብድሮች የምትከፍለበትን ጊዜ ማራዘሙ እጅግ ወሳኝ ጉዳይ ነው ሀገሪቱ አሁን ላይ በየአመቱ የምትከፍለው ብድር ከ2 ቢሊዮን ዶላር ያላነሰ ነው ያሉት የስራ ኃላፊው ኢትዮጵያ ከፊቷ መክፈል ያሉባት እዳዎች ከዚህም በላይ የተቆለሉ እየመጡ ነው በተለይም ከአመት በኋላ መከፈል ካለበት የረጅም ጊዜ እዳ በተጨማሪ በዩሮ ቦንድ የተበደረችው አንድ ቢሊዮን ዩሮም በአንድ ጊዜ እንዲከፈል ስለሚጠበቅ ጫናው ከዚህ ልብስ ይችላል ሲሉ ገልጸዋል የአበዳሪዎቹ ስብሰባ ስኬት የሚገኝበት ከሆነም ከብድር ጊዜ ማራዘን ባለፈ ኢትዮጵያ ተጨማሪ ብድር የምታገኝበት ሁኔታ ሊፈጠር ይችላልን ብለዋል ከአበዳሪዎቹ ስብሰባ ስኬት እኩልም ሀገሪቱ ከአሜሪካ ጋር ያላት ግኙነት መስተካከልም እንዳለበት ያነሱት ኃላፊው ከአሜሪካ ጋር ያለው ግኙነት ሻክሮ መቆየቱ ከአለም ባንክና ከዓለም አቀፉ የገንዘብ ተቋም አይኤምኤፍ መገኘት ያለበትን ብድር እንዳይገኝ እንቅፋት ሆኗል ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ የሚል ስያሜ የሰጠችውን መርሃ ግብር ስትጀምር ከሁለቱ ተቋማት በጥቅሉ ስድስት ቢሊዮን የአሜሪካን ዶላር የሚጠጋ የሌሎች ተቋማት ሲታከልበትም በድምሩ እስከ 10 ቢሊዮን ዶላር የሚሆን ብድር ልታገኝ እንደምትችል አልተገብቶላት ነበር ሆኖም በሰሜኑ ጦርነትና ሌሎች ጉዳዮች ሳቢያ ከአሜሪካ ጋር ቀራኔ ውስጥ በመግባቷ እነዚህ ብድሮች ሳይገኙ ቀርተዋል የኢትዮጵያ የውጭ 29 ቢሊዮን ዶላር እንደሚጠጋ የገንዘብ ሚኒስቴር መረጃ ያሳያል ይህን ያክል መጠን ያለውን እዳ ለመክፈል የተጣጣረች ያለውም ከውጭ የሚገኘው ብድርና እርዳታ በቀነሰበትና የቱሪዝም ገቢም በኮሮናና በጦርነት በተዳከመበት ወቅት ነው የገላባት መተማ የድንበር ኬላ ለዜጎች እንቅስቃሴ ክፍት እንዲደረግ ሱዳን ወሰነች በገላባት እና መተማ መካከል የሚገኘው የኢትዮጵያ የሱዳን ድንበር ኬላ እንዲከፈት አብዱል አብዱልፈተ አልቡራን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ወስኗል አልገላባት የድንበር መተላለፊያ ከትናንት እሁድ ጀምሮ እንዲከፈት የተወሰነው የሱዳን የጸጥታና መከላከያ ምክር ቤት ቴክኒካዊ ኮሚቴ ከካሄደው ስብሰባ በኋላ ነው ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፈቃድ ምላሽ የተላለፈ መሆኑን ምክር ቤቱ አስታውቋል በገላባትና መተማ መካከል የሚገኘው የድንበር መተላለፊያ በኢትዮጵያ በሱዳን ድንበር አካባቢዎች በተደጋጋሚ በተከሰቱ የጸጥታ ችግሮች ሲዘጋ ሲከፈት የቆየ ነው ጠቅላይ ሚኒስትር አብይ አህመድ ና የሱዳን ሉዓላዊ ምክር ቤት ፕሬዚዳንት አብዱልፈታ አልቡራን ዛሬ ሁለት ሳምንት ገደማ በኬንያ በተካሄደው የኢጋድ ስብሰባ በተገናኙበት ወቅት በአገሮቻቸው መካከል ከቀሰቀሰውን ውጥረት ለመፍታት ንግግር መጀመራቸውን አስታውቀው ነበር ሁለቱ መሪዎች ውይይት የጀመሩት በአወዛጋቢው አልፋሻጋ አካባቢ ባለፈው ግንቦት ወር አዲስ ውጥረት ከተከሰተ በኋላ ነው የሱዳን የጸጥታና መከላከያ ምክር ቤት ትናንት እሁድ ምሽት ባወጣው መግለጫ በሁለቱ ድንበሮች አካባቢ ያለውን ቁጥጥር ለማጥበቅ ውሳኔ መተላለፉን አስታውቋል በሁለቱ ሀገራት መካከል የትኞቹም የታጠቁ ኃይሎች እንቅስቃሴ እንዳያደርጉ ለመከላከል ጥብቅ ትብብር እንደሚያደርጉ መግለጫው አመልክቷል ጠቅላይ ሚኒስትር አብይ አህመድ ከሸኔ ጋር ለመዋጋት ወለጋ ገብተዋል የሚል መረጃ እየተናፈሰ ነው ታጣቂው የኦነግ ሸኔ ቡድን በኦሮሚያና አጉራባች ክሎች በመንቀሳቀስ ንጹሐንን በጅምላ እየጨፈጨፈ መሆኑ ይታወቃል የታጣቂ ቡድን በተለይም በምዕራብ ኦሮሚያ ወለጋ ዞኖች በተደጋጋሚ አማራ ተኮር ጅምላ ጭፍጨፋ ሲፈጽም ተስተውሏል ታዲያ ይህን ጥቃት አላስቆሙም በሚል ጠቅላይ ሚኒስትር አብይ አህመድ መንግስታቸው በእጅጉ ሲወገዙ ይሰማል ከዚህ ሲያልፍም ይህ ጥቃት በመንግስታዊ መዋቅር የሚ የሚደገፍና የሚመራ ነው ሲሉ ብዙዎች መንግስትን ይወቅሳሉ ለዚህም ማሳያው ይህ ታጣቂ ቡድን ከትንሽ መንደር ተነስቶ በአብዛኛዎቹ የክልሉ ዞኖች ሲስፋፋ እዚህ ግባ የሚባል እርምጃ ሳይወሰድበት መቅረቱ አንዱ ነው ጠቅላይ ሚኒስትር አብይ ህዋት ወደ አዲስ አበባ በተቃረበበት ወቅት ወታደሩ ለመምራት ወደ ግንባር አምርተው የነበረ ቢሆንም ያንን ያደረጉት ግን ስልጣናቸው አደጋ ውስጥ ጦርቆ ስለነበረ ነው የሚል ትችት ሲቀርብባቸው ተስተውሏል ምክንያቱም ይላሉ ተቾቹ ህዋት በርካታ የአማራና የ አፋር ክልል አካባቢዎችን ተቆጣጥሮ በነበረበት ወቅትና ውድመት እያደረሰ ባለበት ሰዓት ያላደረጉት ነው ወደ መዲናይቱ ሲቃረብ የመዝመት ውሳኔ ያስተላለፉት ይላሉ አክለውም በወለጋ ዞኖች አሸባሪው ሸኔ ንጹሀን አማራዎችን ሲያሳድድና በግፍ ሲጨፈጭፍ የነው የሚባል እርምጃ አልውሰዱም ወደ አካባቢውም አቅንተው ወታደራዊ እርምጃ እንዲጠናከር አላደረጉም ሲሉ ወቅሳሉ ታዲያ ከትናንት ምሽት ጀምሮ ለመንግስት ቅርብ የሆኑ የማህበረሰብ አንቄዎች ጠቅላይ ሚኒስትሩ ከሸኔ ጋር ለመፋለም ወደ ወለጋ አቀንተዋል ሲሉ ተደምጠዋል በኦነግሸኒ ላይ የሚወሰደውን እርምጃ በአካል ለመምራት ነው ወደ ወለጋ ያቀኑት ሲሉም ነው እነዚህ የማህበረሰብ አንቄዎች መረጃዎችን እያሰራጩ ያሉት ነገር ግን ጠቅላይ ሚኒስትሩ ወደ ወለጋ ማቅናት አለማቅናታቸውን በሚመለከት መንግስታቸው እስካሁን በይፋ ያለው ምንም ነገር የለም እነዚህ ለመንግስት ቅርብ የሆኑ የማህበረሰብ አንቄዎች ይህን ይበሉ እንጂ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ዛሬ ወደ ኢትዮጵያ ለኦፊሳላዊ ጉብኝት እንደሚያቀኑ የሶማሊያ ዜና ምንጮች ሲዘግቡ ተስተውሏል አዲሱ ፕሬዝዳንት መሐመድ በኢትዮጵያ ኦፊሳላዊ ጉብኝት የሚያደርጉት ጠቅላይ ሚኒስትር አብይ ባደረጉላቸው ግብዣ መሰረት መሆኑንም ዘገባዎቹ አመልክተዋል ስለሆነም ፕሬዝዳንቱ ወደ አዲስ አበባ የሚመጡ ከሆነ ጠቅላይ ሚኒስትር አብይ ይቀበሏቸዋል ተብሎ ይጠበቃል ታዲያ እነዚህ ማህበረሰብ አንቂዎች ለምን ጠቅላይ ሚኒስትሩ በወለጋ እንደሚገኙ መግለጽ እንደፈለጉ ግልጽ ባይሆንም በቀጣይ የሚኖሩ እውነታዎችን ሮሃ ቲቪ ተከታትላ የምታደርሳችሁ ይሆናል ህወሀት ከመንግስት ጋር ለሚያደርገው ድርድር ተደራዳሪዎቹን ልጅሰይ መሆኑን አስታውቋል ታጣቂው የህወሀት ቡድን ከፌዴራል መንግስቱ ጋር የገባበትን ጦርነት በድርድር ለመቋጨት መስማማቱንና ለዚህም ተደራዳሪዎችን ሊሰይም መሆኑን በአንድ ከፍተኛ አምራሩ በኩል አስታውቋል ይህን ያሳወቁት የህወሀት አመራሩ ፕሮፌሰር ክንደያ ገብርሕይወት ጦርነቱን በሰላም ለመቋጨት ከመንግስት ጋር የሚደራደሩ አካላትን ለመሰየም ዝግጁ መሆናቸውን አስታውቀዋል የህወሀት ተደራዳሪዎች ይፋ መደረግ ጉዳይ የመጣው ባለፈው ሳምንት መንግስት መንግስት የሰየማቸው የሰላም ተደራዳሪዎች ስራ መጀመራቸውን ማሳወቁን ተከትሉ ነው የመንግስት ተደራዳሪ ቡድንን ስራ መጀመር ይፋ ያደረጉት የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እርሳቸው አባል የሆኑበት የመንግስት ተደራዳሪ በአፍሪካ ህብረት ጥላ ስር ለሚካሄደው ንግግር የራሱን አካሄድ ተወያይቶ መወሰኑን ገልጸው ነበር የህወቱ ተወካይ ፕሮፌሰር ክንደያ ግን ቡድናቸው ከፌዴራል መንግስት ጋር የሚያካሄደው የሰላም ንግግር በማን አደራዳሪነት እንደሚካሄድ የገለጹት ነገር የለም ሆኖም ህወት ዚህ ቀደም ባወጣው መግለጫ አዲስ አበባና መቀለ ሲመላለሱ በቆዩት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦባ ኦባሳንጆ ላይ ያለውን እምነት መሆኑን በመጠቆም በኬንያው ፕሬዚዳንት ኡሩ ኬንያታ አድራዳሪነት ለሚደረግ ንግግር ዝግጁ መሆኑን አሳውቆ ነበር ይህ በእንዲህ ባለበት የህዋ ተወካዩ ፕሮፌሰር ክንደያ ገብርዎት ፌዴራሉን መንግስት አንድ ጊዜ የሰላም ምልክት ያሳያል ሌላ ጊዜ ደግሞ ጠብ ይደግሳል ሲሉ መወንጀላቸውን ሱዳን ትሪቡን አስነብቧል በምሳሌነት የጠቅላይ ሚኒስትር አብይ አህመድን ንግግር ያነሱት ን። ስለ ሰላም በተናገሩበት ቅጽበት በአገሪቱ ላሉ ችግሮች ሁሉ ህዋትን ተጠያቂ ያደርጋሉ ብለዋል አያይዞም ይህንኑ በመንግስት ሚዲያዎች ማስተዋል እንደሚቻል የገለጹ ሲሆን ከፌዴራል መንግስቱ በኩል የምር ሰላም ከተፈለገ ንጹህ ሆኖ መምጣት ይገባል ብለዋል እርሳቸው ይህን ይበሉ እንጂ ቡድናቸው ህዋት በአፋርና አማራ ክልሎች አሁንም የጦር እንቅስቃሴዎችና ትንኮሳዎችን እያካሄደ መሆኑ ይገለጻል በጋራ መኖሪያ ቤቶች የጣወጣት ሂደት ላይ በወንጀል የተጠረጠሩ ግለሰቦች ፍርድ ቤት ቀረቡ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የቀረቡት የአዲስ አበባ ከተማ ቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊው ዶክተር ሙሉ ሀብቱ የአዲስ አበባ የምክር ቤት አባል ሲሆኑ ባሳለፍ ነው አርብ በምክር ቤቱ ያለመከሰስ መብታቸው መነሳቱ ይታወሳል በዚህ መሰረት በ 14 አራተኛው ዙር 28 እና ሶስተኛው ዙር 46 የጋራ መኖሪያ ቤት እጣ ወጣት ስርዓት እቁ የሆኑ 79 ቆጣቢዎች ብቻ መኖራቸውን ባንክ ማስታወቁን ፖሊስ የገለጸ ሲሆን 172 ሺህ ብቁ ያልሆኑ በድብቅ ወደ ሲስተም እንዲካተቱ መደረጉ ተገልጿል እንዲሁም በኮንዶሚኒየም እጣ ወጣጡ ላይ ያልቆጠቡ 172 ሺህ ግለሰቦችን ያላግባብ እንዲካተቱ አድርገዋል ተብሎ የተጠረጠሩ ስምንት የሶፍትዌር ባለሙያዎችና አመራሮች ያቀረቡት የዋስትና ጥያቄ ውድቅ ተደርጓል የዋስትና ጥያቄያቸውን ውድቅ ያደረገው የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ሲሆን ውድቅ የተደረገባቸው ተጠርጣሪዎችም ኒክ ሙያ ስልጠና አይሲቲ ቢሮ ምክትል ቢሮ ኃላፊ አቶ አብርሃም ሰርሞሌ የቤቶች ልማት ዳታቤዝ ቡድን መሪ ስመኛው አባተና የሶፍትዌር ባለሙያዎች ሀብታሙ ከበደ ዮሴፍ ሙላት ጌታቸው በሪሁን ቃሲም ከድር እንዲሁም የቤቶች ኢንፎርሜሽን ቴክኖሎጂ ባለሙያዎች ሚኪያስ እና ና የቤቶች ልማት ኮርፖሬሽን አይሲቲ ኃላፊ አቶ ኩምሳቶላ ናቸው የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎች በኮንዶሚኒየም እጥ አወጣጥ ላይ ያልተመዘገቡ ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብና ና ህዝብ በመንግስት ላይ እምነት እንዲያጣ ለማድረግ 1ድመቶ720 ያልቆጠቡ ግለሰቦችን ስም በዳታቤዝ እንዲካተቱ አድርገዋል ሲል በየደረጃው ጠረጠሩበትን መነሻለች ሉቱ አቅርቦ ነበር በእለቱ ተጠርጣሪ አቶ አብርሃም ሰርሜሎ በበኩላቸው እኔ የቴክኒክ ሙያ ስልጠና አይሲቲ ቢሮ ምክትል ቢሮ ኃላፊ ሆኝ ሶፍትዌር አልምተን አምስት ጊዜ በኢኖቬሽን እና ቴክኖሎጂ ሚኒስተር እንዲፈተሽ አድርገናል እያሉ ሲሆን ለክቡር ከንቲባዋም በተገኙበት በህዳር አንድ ቀን ተፈትሾ ብቁ መሆኑንና ዳታቤዙ ምንም እንደሌለ ለው ተረጋግጦ ነው ወደ ስራ እየገባ ነው ሲሉ አስረድተው ነበር ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያሉት አቶ አብርሃም እኛ ስለ ቁጠባ አያገባንም ስራችን ሶፍትዌር ማልማት ብቻ ነው ሲሉ ማብራሪያ ሰጥተዋል በተጨማሪም በእጣ አወጣጥ ወቅት ሶፍትዌር ታይቶ ዳታ ቤዙ ምንም እንደሌለው ተረጋግጦ ሀክ እንዳይደረግ እንኳን ኢንተርኔት አጥፍተን ነው የገነባ ነው ሲሉ ገልጸው ዋስትና እንዲፈቀድላቸው ጠይቀው ነበር ሌላኛው የቤቶች ልማት ኮርፖሬሽን አይሲቲ ኃላፊ አቶ ኩምሳቶላ በበኩላቸው አጠቃላይ ሂሳብ ከፍቶ የቆጠበም ያልቆጠበም እንዲሁም በባንክ ሂሳቡን የዘጋ ሰው ሁሉ ዳታቤዝ ውስጥ እንዲገባ እንደሚደረግ ማብራራታቸው ይታወሳል ስራው ሲሰራ ምንም ችግር አለው ብዬ አልወስድም ያሉት አቶ ኩምሳ ዋስትና ተፈቅዶልን በውጭ ሆነን ጉዳያችንን እንከታተል ሲሉ የዋስ መብታቸው እንዲጠበቅ ፍርድ ቤቱን ጠይቀው ነበር ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ ገልጸው የቤተሰብ አስተዳዳሪ በመሆናቸው ፍርድ ቤቱ ተገንዝቦ ዋስትና እንዲፈቅድላቸው ጠይቀው እንደነበር መዘገባችን ይታወሳል ጉዳያቸውን የተከታተለው ጊዜ ቀጠሮ ችሎቱ መዝገቡ መርምሮ ትእዛዝ ለመስጠት ለዛሬ በሰጠው ተለዋጭ ቀጠሮ መሰረት ተጠርጣሪዎችን የዋስትና ጥያቄ ለጊዜ ውድቅ አድርጓል ለጥርጣሬው የምርመራ መነሻ መኖሩን የጠቀሰው ፍርድ ቤቱ ከወንጀሉ ውስብስብነት አንጻር ለምርመራው ውጤታማነት ተጨማሪ የምርመራ ጊዜ መስጠት አስፈላጊ ሆኖ መገኘቱን ገልጾ ከአርብ ዕለት ጀምሮ የሚታሰብ የ14 ቀን የምርመራ ጊዜ ለፖሊስ ፈቅዷል ተመልካቾቻችን የሮሃ ቲቪ የቀትር ዜናዎች የተታትላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም በብዕሩ አምባገነኖችን ታግሏል ግፍን በሰላማዊ መንገድ ተቃውሟል ስለ ብዙዎች ነጻነት ነጻነቱን አቶ ለአመታት ታስሯል ማሪና ጋዜጠኛ ተመስገን ደሳለኝ ተመስገን ደሳለኝ ከህወሀት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንና ነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል አጣርተን እንጂ 11 አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ ለሁላችንም ድምፅ ይገባዋል ፍትህ ለጋዜጠኛ ተመስገን ደሳለኝ ሩሃ ቲቪ